ኢንሳቃጥል በርካቶች የታሰሩበት ሰንሰለት ከላያቸው ላይ የወደቀ ነፃ ይወጣል። አንዳንዶች ቤት ውስጥ ያለ ሰንሰለት ይፈታል። እኔ አምናለሁ ያየውን ያለውት አሁን ጮህ አሜን ይበላል። ባለም ዙሪያ ይሄን ቪዲዮ መትከታተሉ እዚህ ቦታ የጨለማ ስራ የበሽታ ጉልበት ሲቃጠል በእናንተ ምዮት ላይ ያለ ጨለማ ይቃጠላል። የእግዚአብሔር ሰዓት በሉስቲ ድገሙስቲ ድገሙ አሁን የመጨረሻ ችግሬን ያቃጥለዋል በሉ ገደብን ከህይወቴ ላይ ያነሳል በሉ በሽታ ከኔ ላይ ይነሳል በሉ ችግሮቻችሁን የሚያቃጥል ሰዓት አሁን በዚህ ላይ ወርዷል። ያ ችግር ያ በሽታ ያ ጠለማ እየተቃጠለ ነው እየተቃጠለ መቆም አይችሉም አንዳንዶቹ እየተሸከማቹ አውጣቹ አይንጨፈ መቆም አይችሉም አንዳንዶቹ የጠለማ መንፈስ በላያቸው ላይ በሽታ እየተቀመጠ ውጣ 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 ከውስጣቸው በሽታ ውጣ ህይወታቸው እየተዘጋባቸው መንገዳቸው እየተዘጋባቸው ትዳራቸው እየተዘጋባቸው ለሊት የሞተ ሰው እየመጣም ያሳያቸው ገላቸዋለሁ ሚል አሳብዳለሁ ሚል ደም ጠጣለሁ ሚል አውሬ ድግምት የሞታይ ሉሲፈር የ666 መንፈስ ውጣ ውጣ ቡታ ቡታ ለሊት ለሊት እየመጣ መታስፈራራቸው ውጣ ከውስጣቸው በኢየሱስ ናውጣ። በስም ላይ ተሰራ በልብስ ላይ ተሰራ በፎቶ ላይ ተሰራ ስራ እንዳይሰሩ የተሰራባቸው ሰው እንዳይሆኑ ብዙ ናቸው ያስታወከ አንዳንዶች ይወጣል እየጮህ ከውስጣቸው ይወጣል። ወጣቶች ላይ አለ እናቶች ላይ አለ አባቶች ላይ አለ ብዙ ሰው ሆዱ እጅግሩ ታስሮ ጤንነቱ ታስሯል። ወጣ ከውስጣቸው በኢየሱስ ወጣ ከውስጣቸው በኢየሱስ ተቃውሙ ተቃውሙ ከትዳራችሁ ላይ ከህይወታችሁ ላይ ከጤንነታችሁ ላይ ኤው አያለው ሰንሰለት ከበርካታ ሰዎች ሲወድቅ ሲወድቅ ና ና ናውጣ እጅና እግራቸው የታሰረ ሽባ እንዲሆኑ እንዲሞቱ ጤንነታቸው እንዲበላሽ መንገዳቸው ተዘግቶ በተጽኖ ውስጥ እንዲያሳልፉ እንዲያብዱ የተሰራ ና ና ና ና ከያለበት ከያጠገባችሁ የጮህ ይወጣል። ጸልይላችኋለሁ ይፈታሉ። ውጣ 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 በለሊት እየመጣ መታስፈራራ የሞተ ቤት ሰቡን መታመጣበት የሞቱ ቤት ሰቧን መታመጣበት እከላታለሁ ምትል አሳብዳታለሁ ምትል ከዘርማን ዘር ተሰርተ ይገባ ገዳይ መንፈስ ድንኳን ውስጥ ያለው ፎቅ ላይ ያለው ታስረው ያለው ጌታ ፈታቸዋለሁ ይላል ፈታቸዋለሁ ይላል። ጌታ መንፈስ እንዲያሳየኛል 13 ሰዎች አሉ በሞት በላያቸው ላይ ተቀመጠ ነገር ከውስጣቸው ተደቅሏል። እነዚህ 13 የሞት መናፍስቶች አሁን እየጮህ ይወጣሉ ካሉበት ቦታ ላይ ሃሌሉያ። የነሱ ነገር ሲፈታ በእናንተም ህይወት ላይ ታምራቱ ሆነዋል። የሞት መንፈስ ቶሎ ቶሎ በሉ አንድ ደቂቃ ነው መሰጣችሁ 13ታችሁ ካላችሁበት ቦታ ከውስጣቸው ያጓራችሁ ውጡ ዳይ
ሻሎም የክርስቶስ ጸጋ ይብዛላችሁ። በጌታ ታናሽ ወንድማችሁ ነብይ ዘካርያስ ወንድሙ ነኝ። ይህን ቪዲዮ የምትከታተሉ በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ፣ በአፍሪካ የምትገኙ የተወደዳችሁ የጌታ ቤተሰቦች በዚህ በዩቲዩብ አገልግሎት ቪዲዮቻችን እንደተከታተላችሁ ወንጌል በገጠሪቱ ኢትዮጵያ በሚል ራዕይ በሰሜን፣ በደቡብ፣ በመስራቅ፣ በምዕራብ በአራቱም አቅጣጫ ወንጌልን ለፍጥረታት ሁሉ እየሰበክን እንገኛለን። በዚህ ጊዜ ላይ በገንዘባችሁ የጌታን ስራ ከኛ ጋር እንትሰሩ ከምንም ጊዜ በላይ ገንዘባችሁ ያስፈልገናል። የእግዚአብሔርን ቤት እየሰራን እንገኛለን። በተለያየ ዓለም ክፍል ላይ የምትገኙ ሰዎች በቀላሉ የኛን አገልግሎት ለመርዳት እንዲመቻችሁ ብዙዎቻችሁ ጥያቄ እንዳቀረባችሁልን የጎፈንሚ አካውንት ከፍተናል። ይሄ የጎፈንሚ አካውንት የተከፈተው ለወንጌል አገልግሎት በገጠር ኢትዮጵያ ላይ ላለው የቤተ ክርስቲያን ስራዎችና ለጎስፕል አውትሪች ነው። ስለዚህ የምትችሉትን ነገር ከምትችሉት ዶላርና ብር ጀምሮ ለዚህ የወንጌል አገልግሎት በጎፈንሚ አካውንት ላይ በመግባት በቀላሉ ዶኔት በማድረግ የእግዚአብሔርን ስራ አንድ ላይ እንስራ ብዬ አበረታታችኋለሁ። በተጨማሪ አካውንቶቻችንም በዚህ ቪዲዮ ላይ ይገኛል። በዛ አካውንት ላይ የምትችሉትን ነገር ለእግዚአብሔር ቤት እንድትዘሩ ወንጌል በጊዜውም ያለ ጊዜውም ስለሚሰበክ ወንጌልን ከኛ ጋር እንድታገለግሉ በጌታ ፍቅር አቀርባለሁ። ይህንን ጥሪ ተመልክታችሁ በዚህ በጎፈንሚ አካውንት ላይ ብዙ ሺ ዶላር ጎል አድርገን ወንጌልን ለማገልገል በዚህ ጊዜ ላይ ገንዘብ ስለሚያስፈልገን በገንዘባችሁ ከኛ ጋር እንድትቆሙ ለመጨረሻ ጊዜ ይህንን መልእክት አስተላልፋለሁ። ከኛ ጋር ከአገልግሎታችን ለወንጌል አገልግሎት ብራችሁን ስለምትሰጡ አቅማችሁን ያላችሁን ነገር ስለምታካፍሉ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።